እንላለን ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት የሳቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ልዩ ጸጋይ ነኝ በኢሊባቡር ቡኖ በደሌ ባለፈው ቅዳሜ 12 ያማራ ተወላጆች በፖሊስ ተደብድበው መታሰራቸው ተገለጸ በደዴሳ ወረዳ ሰቦ ቀበሌ የሚኖሩ ያማራ ተወላጆች ድብደባ የተፈጸመባቸው በማሳቸው ላይ ምርት እየሰበሰቡ ባሉበት ወቅት መሆኑን ይደረሰን መረጃ አመልክቷል ባለፈው ሳምንት በቄለም ወለጋ በአማራ ተወላጆች ላይ ተመሳሳይ ጥቃት ተፈጽሞ በርካታ ሰዎች መፈናቀላቸውን በመጥቀስ አምነስቲ ኢንተርናሽናል መግለጫ ማውጣቱ ይታወሳል በቡኖ በደሌ የታሰሩ የአማራ ተወላጆች እንዲፈቱም በመጠየቅ ላይ ነው ለተጨማሪ መረጃው መሳይ መኮንን ቡኖ በደሌ ደዴሳ ወረዳ ሶባ ቀበሌ ቀዳሚ ለት የአማራ ተወላጅ ሆኑና በአከባቢው አመታትን ያስቆጠሩ ነዋሪዎች በማሳቸው ምርት እየሰበሰቡ ነበር እዚያው በማሳቸው ያሉ ፖሊስ ይመጣል ከዚያ በኋላ ይሆነው ድብደባ ብቻ ነበር ወደ ፖሊስ ጣቢያም ተወስደው ድብደባው መከጠሉና ከስፍራው የደረሰን መረጃም ያመለክተው 12ቱ የአማራ ተወላጆች በፖሊስ ድብደባ የተፈጸመባቸው ምክንያት አልታወቀም ከማላቸው አብዛኞቹ ከአንድ ሳምንት በፊትም ታስረው የተለቀቁ እንደሆነ ይነገራል ባለፈው ህዳር ወር ላይ በቡኖ በደሌ የአማራ ተወላጆች ላይ መጠነ ሰፊ ጥቃት ተከፍቶ በሺዎች የሚቆጠሩት አከባቢውን ለቀው መሰደዳቸው የሚታወስ ነው በወቅቱ ችግሩን ለመፍታት ተችሏል በሚል የተፈናቀሉ ሲመለሱ እዚያው የነበሩትም የተረጋጋ ህይወት መቀጠላቸው ተገልጾ ነበር ከስድስት ወራት በኋላ በድጋሚ ጥቃት መጀመሩን ነው ለማወቅ የተቻለው ቀዳሜ ስለታሰሩት የአማራ ተወላጆች ለመጠየቅ ወደ ደዴሳ ወረዳ ፖሊስ ጽፈት ቤት ስልክ ደውለን ለማነጋገር ያደረግነው ጥረት አልተሳካም ዛሬ ሶስተኛ ቀናቸውን በእስር ቤት ያስቆጠሩት የአማራ ተወላጆቹ ፍርድ ቤት አለመቅረባቸውም ታውቋል በተመሳሳይ ባለፈው ሳምንት በቄለም ወለጋ ሲዮ ወረዳ በአከባቢው ወጣቶች በተፈጸመ ጥቃት በርካታ የአማራ ተወላጆች የሆኑ ነዋሪዎች ጉዳት እንደደረሰባቸው ያገኘነው መረጃ ያመለክታል ወጣቶቹ በአማራ ተወላጆች ንብረት ላይ የማውደምና የዘረፋ ተግባር መፈጸማቸውንም አምነስቲ ኢንተርናሽናል የተሰኘ ለሰብአዊ መብቶች የሚቆረቆር ዓለም አቀፍ ድርጅት መግለጫ በማውጣት ገልጿል አምነስቲ እንዳለው በአማራ ተወላጆች ላይ ጥቃት ሲፈጸም የአካባቢ ፖሊሶችም ሆነ ባለስልጣናት ለማስቆም የወሰዱት እርምጃ የለም እንደ አምነስቲ መግለጫ ከ1400 በላይ የአማራ ተወላጆች ተፈናቅለዋል ካለፈው ህዳር ወር ጀምሮ እየተካሄደ ባለው ጥቃትም 20 የአማራ ተወላጆች መገደላቸውን ነው በአምነስቲ ኢንተርናሽናል መግለጫ ላይ ተመለከተው የኢትዮጵያ መንግስት በአማራ ተወላጆች ላይ የሚደረገውን ጥቃት ለማስቆም ያደረገው ጥረት በቂ ባለመሆኑ በአስቸኳይ ጣልቃ እንዲገባም አምነስቲ ኢንተርናሽናል ጥሪ አድርጓል በኦሮሚያና በቤንሻንጉል ጉሙዝ ክልሎች እየተካሄደ ባለው የአማራ ተወላጆች ጥቃት በአስር ሺዎች የሚቆጠሩ ሰዎች የተፈናቀሉ ሲሆን ከፊሎቹ ደግሞ ወደ ባህር ዳርና ቆቦ ወሎ በመሰደድ የደረሱልን ጥሪ በማሰማት ላይ ናቸው የጠቅላይ ሚኒስትር አብይ አህመድ ጉዞ ስር ነቀል ለውጥ የማያመጣ ከሆነ ጭብጨባው ወደ ጩኸት ሊቀየር እንደሚችል ጋዜጠኛ እስክንድር ነጋ ገለጸ በኢትዮጵያ እየተካሄደ ባለው ለውጥ ለጠቅላይ ሚኒስትር አብይ አህመድ ቢያንስ የሞራል ድጋፍ መስጠት እንደሚገባም አመልክቷል ጋዜጠኛ እስክንድር ነጋ ይህን የተናገረው ለሱና ለባለቤቱ ጋዜጠኛ ሰርካለም ፋሲል በዋሽንግተን ዲሲ በተካሄደ የምስጋና ስነ ስርዓት ላይ ነው ለተጨማሪ ስድስት አመታት ከመንፈቅ በወህኒ ያሳለፈው ጋዜጠኛ እስክንድር በየካቲት መጀመሪያ ከወህኒ መፈታቱ ይታወሳል። ከወር በፊት ዋሽንግተን ዲሲ የገባውና ደማቅ አቀባበል የተጠበቀው ጋዜጠኛ እስክንድር ነጋ ትላንት በተካሄደው የምስጋና ስነ ስርዓት በውጪ ለሚኖሩ ኢትዮጵያውያን ከፍተኛ ምስጋና አቀርቧል። ምስጋናው የሱ ብቻ ሳይሆን ከወህኒ የተፈቱ አጋሮቹ ጭምር መሆኑንም አመልክቷል። በመከራ ወቅት መጽናኛና ተስፋ ሆናችሁናል ሲልም ምስጋናውን አቀርቧል። በኢትዮጵያ ወቅታዊ ሁኔታ ላይ ባደረገው ሰፊ ንግግርም በገዢው ፓርቲ ውስጥ ያለውን የኃይል አሰላለፍ በጥልቀት ተመልክቷል። የጠቅላይ ኤታማዦር ሹም ጄኔራል ሳሞራ ዮኑስና የደህንነት ዋና ኃላፊው የአቶ ጌታቸው አሰፋ መነሳት ጠቅላይ ሚኒስትር አብይ አህመድ ጉልበት እየጨመሩ መምጣታቸውን ያሳያል ብሏል። ይህንን እርምጃውን በፍጥነት ቀጥለው የለውጥ እንቅፋቶችን ካልጠረጉ እንደገና ተሰባስበው ሂደቱን ሊቀለብሱና እሳቸው ላይም እርምጃ ሊወስዱ እንደሚችሉ አስጠንቅቋል። እሳቸው ለምሳ ሲያስቧቸው እነርሱ ቁርስ እንዳደርጓቸው በእጅጉ መጠንቀቅ እንዳለባቸው መክሯል። በዚህ ሂደት ውስጥ ዶክተር አብይን ቢያንስ በሞራል መደገፍ ያስፈልጋል ብሏል ጋዜጠኛ እስክንድር ነጋ።
የጠቅላይ ሚኒስትር አብይ አህመድ ጉዞ ስርነቀል ለውጥ ማምጣት ይኖርበታል። ይህ የማይሆን ከሆነ ግን ጭብጨባው ወደ ጩኸት ሊቀየር እንደሚችል ጋዜጠኛ እስክንድር ነጋ አሳስቧል። ህዝብ ስርነቀል ለውጥ እንደሚፈልግ በመላ ሀገሪቷ በሚደረጉ ፍጹም ሰላማዊና ህጋዊ በሆኑ ሰልፎች መታየት አለበት። በዚህ ሂደት የቀድሞ ስረኞች ሚና ወሳኝነት አለው። እኔ በበኩሌ ይህ ሂደት ሀገር ቤት እስከመለስ ድረስ ጀምሮ ከሆነ ስመለስ ተጀምሮ ከሆነ ወዲያውኑ ቀላቀለዋለሁ። ካል ተጀመረም ሂደቱን ማስጀመር ዋንኛ ተግባር ይሆናል። የህዝብ ጥያቄ የህዝብ ጥያቄ ስርነቀል ለውጥ መሆኑ በተግባር መታየት አለበት። ይሄን ደግሞ አለው። የህዝብ ጥያቄ ስርነቀል ለውጥ መሆኑን በተግባር መታየት አለበት። ይህ ለአዲሱ የሀደግ አመራር የተላለፈ መልእክት ነው። ይህ እስከሚሆን ድረስ አናርፍም። እገናዊ ለውጥን አንቀበልም። ይሄንንም ደግሞ ህዝቡን ወደ አደባባይ አውጥተን በተግባር እናሳያለን። በአንድ ፓርቲ ከአንድ ፓርቲ ውስጥም በህዋት የበላይነት ዙሪያ በተቃኘና ህዝብ ባልመከረበት ህገ መንግስት ዙሪያ መሰባሰብ አይቻልም ሲልም ጋዜጠኛ እስክንድር ነጋ ተናግሯል። ህዝብ የመከረበት ህገ መንግስት የማጽደቅ ስራ አብይ ትኩረት ሊሰጠው የሚገባ ጉዳይ እንደሆነ ማሳስቧል። በሰላማዊም ሆነ በመሳሪያ የሚታገሉ ዋና ዋና ኃይሎችን ያሳተፈ ሁሉን አቀፍ ጉባኤ እንዲጠራም ጥሪ አቅርቧል። ከዚህ በመለስ በጥገና የሚመጣ ዘላቂ ሰላምም ሆነ ዲሞክራሲያዊ ስርዓት እንደማይኖር አመልክቷል። ሂደቱ በጥገና የሚቆም ከሆነ ለዶክተር አብይ እየጎረፈ ያለው ጭብጨባ ወደ ጩኸት ሊቀየር እንደሚችል አሳስቧል። በኢትዮጵያ እየተካሄደ ያለው የለውጥ እንቅስቃሴ በጥገና እንዳይቆም ህዝቡን በማስተባበር ለሚቀርቡ ጥያቄዎች በግንባር ቀደምትነት እንደሚሰለፍም ቃል ገብቷል። ከፍተኛ ቁጥር ያለው ህዝብ የታደመበትና አዳራሽ በመሙላቱ ብዙዎች ለመመለስ የተገደዱበት የዋሽንግተን ዲሲው የእስክንድር ነጋና የባለቤቱ የሰርካለም ፋሲል የምስጋና ፕሮግራም ተለያዩ ሽልማቶችን በማበርከት በድምቀት ተጠናቋል። ይሄ የሰርጋቸው ለትራፊ ወጥቼ አንቺ በመሆንሽ አንቺ በመሆንሽ አሃ ወክሽ ፍቅሬ በ1997 በህዝብ ላይ የደረሰው ግድያ በመቃወምና የህዝብ ድምጽ መሰረቁን በመዋገዝ ሰራዊታቸውን ይዘው ኤርትራ ከገቡት ከፍተኛ መኮንኖች አንዱ ኮሎኔል አበበ ገረሱ አዲስ አበባ ገቡ። ስርዓቱን አውግዘው በተመሳሳይ ከሀገር የወጡት የኦህዴድ መስራች አቶ ዮናታን ዲቤሳም በተመሳሳይ ኢትዮጵያ መግባታቸው ተሰምቷል። ለዝርዝሩ ኢየሩሳሌም ተከለጻድቅ። ስርዓቱን ተቃውሞ ከሀገር የወጡትና በትግል ላይ የቆዩት ኮሎኔል አበበ ገረሱና አቶ ዮናታን ዲቤሳ ወደ ኢትዮጵያ የተመለሱ ጠቅላይ ሚኒስትር አብይ አህመድ በግብጽ ያደረጉትን ጉብኝት ተከትሎ ነው። በግብጽ ካይሮ የነበሩት ሁለቱ ኢትዮጵያውያን ከጠቅላይ ሚኒስትር አብይ አህመድ ጋር በአንድ አውሮፕላን ወደ ኢትዮጵያ ተመልሰዋል። የኦህዴድ መስራች የነበሩት አቶ ዮናታን ዲቤሳ በኢትዮጵያ በህወሓት የበላይነት በሀገሪቱ ውስጥ የሚፈጸመው ግፍና ጭቆና በመቃወም በተለይም በኦሮሞ ላይ ይደርሳል ያሉትን ጥቃት በማውገዝ ስርዓቱን ጥለው ከተሰደዱ ወደ 20 ዓመታትን አስቆጥረዋል። በምርጫ 1997 ማግስት ስርዓቱን በማውገዝ ከፍተኛ የሰራዊት ኃይል በማስከተል ድንበር አቋርጠው ኤርትራ የገቡት ኮሎኔል አበበ ገረሱ በኦሮሞ ነጻነት ግንባር ውስጥ ታቅፎ በትግል ውስጥ ቆይቷል። በኦሮሞ ነጻነት ግንባር ውስጥ በተፈጠረው ክፍፍል አንዱን አንጃ በመያዝ መገንጠል የሚለውን የፕሮግራሙን ክፍል በመሰረዝ በኢትዮጵያ አንድነት ዙሪያ ሲንቀሳቀሱ ቆይቷል። የእንቅስቃሴያቸው መዳከምን ተከትሎ ኮሎኔል አበበ ገረሱና ጄኔራል ከማል ገልቹ ከኤርትራ ወደ ሌሎች የአካባቢ ሀገራት ተጉዟል። ኮሎኔል አበበ ገረሱ በአስመራ ቆይታቸው በኢሳት የጸጥታ ኃይሎች ፕሮግራም ላይ ከፍተኛ ተሳትፎም ሲያደርጉ ቆይቷል። ጄኔራል ከማል ገልቹም በተመሳሳይ በቅርቡ ወደ ኢትዮጵያ ይመለሳሉ ተብሎ እየተጠበቀ ነው። ከነዚህ ጄኔራል ከማል ገልቹ በኋላም በተመሳሳይ ስርዓቱን ከርተው ወደ ኤርትራ የተጓዙት ብርጋዴር ጄኔራል ኃይሉ ጎንፋ በአሁኑ ወቅት በስዊድን ስቶክሆልም የሚገኙ ሲሆን ኮሎኔል ገመቹ አያና በኦሮሞ ነጻነት ግንባር ውስጥ በመሳተፍ ላይ መሆናቸውም ታውቋል። ኢትዮጵያ የገጠማት የገንዘብ እጥረት የኢኮኖሚ ቀውስ እያስከተለ መሆኑን የገንዘብና ኢኮኖሚ ትብብር ሚኒስቴር ገለጸ። የ2011 በጀትም 59 ሚሊዮን ብር ጉድለት እንዳለበት የገንዘብና ኢኮኖሚ ትብብር ሚኒስቴሩ ዶክተር አብርሃም ተከስተ ገልጸዋል። ለዝርዝሩ ምን አላቸው ስማቸው?
የኢትዮጵያ ኢኮኖሚ ቀጣይነት ለማረጋገጥ የገንዘብ ትረት ቀውስ እንደገጠመው የገንዘብና ኢኮኖሚ ትብብር ሚኒስቴር ገልጿል። ትረቱ በፍጥነት መፍትሄ ካልተገኘለት ኢኮኖሚውን በመጉዳት ማህበራዊ ችግር ሊፈጠር እንደሚችልም ነው የገለጸው። የገንዘብና ኢኮኖሚ ትብብር ሚኒስትሩ ዶክተር አብርሃም ተከስተ የ2011 ረቂቅ በጀትን ሐሙስ ግንቦት 30/2010 ዓ.ም ተመረጠ ለፓርላማ ቀርቧል። በተለይም ከ2008 ጀምሮ ግን የገንዘብ ትረቱ ጎልቶ በመውጣት ወደ ኢኮኖሚ ቀውስነት የመሸጋገር አዝማሚያ እየታየበት መሆኑን ሚኒስትሩ ገልጿል። ከኤክስፖርት የሚገኘው የውጭ ምንዛሪ ገቢ ደካማ በመሆኑ ለልማት የሚያስፈልጉ የካፒታል ጥሬ ዕቃዎች እንዲሁም በአገር ውስጥ የማይመረቱ መሰረታዊ ሸቀጦችን ወደ አገር ውስጥ ማስገባት ፈታኝ ሆኗል ሲሉም ነው ሚኒስትሩ የገለጹት። በሀገሪቱ ኢኮኖሚ የሚያመነጨው የውጭ ምንዛሪ ደካማ ስለሆነ የሀገሪቱን ልማት ለማስቀጠል የውጭ ፋይናንስ በተለይም የውጭ ብድር ለማግኘት እንቅፋት እንደሆነም ገልጸዋል። የሚኒስትሩ ንግግር የሚያስረዳው የሀገሪቱ የብድር አጋር የነበሩ የውጭ መንግስታትና ተቋማት ጭምር አዲስ ብድር ከመስጠት መቆጠብ መጀመራቸውንም ነው። የድገትና ትራንስፎርሜሽን እቅድ አፈጻጸም ግምገማ ዶክመንት እንደሚያስረዳው መንግስት በቀጥታ የተበደረው የውጭ ዕዳ ክምችት በዚህ ዓመት 24.75 ቢሊዮን ዶላር ደርሷል። የንግድ ሚዛን ጉድለቱ በ2009 ደግሞ 13 ቢሊዮን ዶላር ነበር። ከወጭ ንግድ ይገኝ የነበረውን የውጭ ምንዛሪ መጠን መጨመር ይቅርና በነበረበት ማቆየት እንኳን ባለመቻሉ የኢኮኖሚ እድገቱን ቀጣይነት ማረጋገጥ አሳሳቢ መሆኑንም ሚኒስትሩ ተናግረዋል። በ2009 ታቅዶ ከነበረው የታክስ ገቢ 39 ቢሊዮን ብር መሰብሰብ እንዳልተቻለ፣ ለዘንድሮ በጀት ዓመት ከታቀደው የታክስ ገቢ ደግሞ 50 ቢሊዮን ብር እንደማይሰበሰብ ከወዲሁ መታወቁንም ሚኒስትሩ ጠቁመዋል። በዚህም የተነሳ የተለያዩ ፕሮጀክቶች ወደ 2011 እንዲሸጋገሩ መንግስት መገደዱን፣ ይህም ሁኔታ በመንግስት ላይ የበጀት ጫና መፍጠሩን ገልጸዋል። የ2011 በጀት 346.9 ቢሊዮን ብር ሆኖ ቀርቧል። ከዚሁም መካከል 59.3 ቢሊዮን ብር በአገር ውስጥ የገንዘብ ህትመትን ጨምሮ የሚሸፈን እንደሚሆን ለማወቅ ተችሏል። ከቀረበው የ2011 በጀት ውስጥ ለመደበኛ ወጪ 91.7 ቢሊዮን ብር፣ ለካፒታል ወጪዎች ደግሞ 113.6 ቢሊዮን ብር እንዲሁም ለክልል መንግስታት የበጀት ድጋፍ 135.7 ቢሊዮን ብር ሆኖ መመደቡን በአገር ውስጥ የሚታተመው ሪፖርተር ጋዜጣ ዘግቧል። የመን ከመድረሷ በፊት ባለፈው ሐሙስ በሰጠመችው ጀልባ የሞቱት ኢትዮጵያውያን ቁጥር 60 መድረሱ ተገለጸ። ዓለም አቀፍ የስደተኞች ድርጅት IOM እንዳስታወቀው በየለቱ በነፍስ አድን ሰራተኞች ፍለጋ ተጨማሪ አስክሬኖች እየተገኙ ነው። 100 ኢትዮጵያውያን አሳፍራ ባለፈው ሐሙስ ከቦሳሶ የተነሳችው ጀልባ ከመዳረሻዋ የመን የወደብ ዳርቻ ከመድረሷ በፊት የመስጠም አደጋ እንደደረሰባት መዘገቡ ይታወሳል። በወቅቱ የ46 ኢትዮጵያውያን አስክሬን መገኘቱም የተገለጸ ሲሆን በነፍስ አድን ሰራተኞች ተጨማሪ 14 አስክሬኖች መገኘታቸውን ለማወቅ ተችሏል። ለተጨማሪ መረጃው ብርታይ ግርማይ። መነሻዋን ከቡሳሶ ወደብ ፑንትላንድ ያደረገችው አነስተኛ ጀልባ ከአቅሟ በላይ ጭና ነበር። 100 ሰዎችን አሳፍራ ወደ የመን የባህር ዳርቻ እያመራች እንደነበር የዓለም አቀፉ የስደተኞች ድርጅት IOM መረጃ ያመለክታል። ጀልባዋ ያሳፈረችው በሙሉ ኢትዮጵያውያን መሆኑም ተገልጿል። ረቡዕ አመሻሽ ላይ የተነሳችው ጀልባ ሐሙስ ጠዋት ከየመን ወደብ ዳርቻ ከመድረሷ በፊት ግን የመስጠም አደጋ እንደገጠማት መዘገቡ የሚታወስ ነው። IOM ሐሙስ ዕለት ባወጣው ሪፖርት በነፍስ አድን ሰራተኞች አማካኝነት በሕይወት ሊገኙ የቻሉት 38 ኢትዮጵያውያን ብቻ ናቸው። የ46ቱ ኢትዮጵያውያን አስክሬን በየለቱ የተገኘ ሲሆን 16ቱ ግን በሕይወትም በሞትም ሊገኙ እንዳልቻሉ መገለጹ የሚታወስ ነው። እንደ IOM መረጃ ካለፈው ሐሙስ ጀምሮ ፍለጋው የቀጠለ ሲሆን በሶስቱ ቀናት አሰሳ ተጨማሪ 14 አስክሬኖች በመገኘታቸው የሞቱት ኢትዮጵያውያን ቁጥር 60 ደርሷል። ሁለቱ አሁንም እንዳልተገኙ ነው በIOM ዘገባ ላይ ተገለጸው። በነፍስ አድን ሰራተኞች የሚደረገው ፍለጋ ስለመቀጠሉ የተገለጸ ነገር የለም። በአደጋው ያለቁት በሙሉ ኢትዮጵያውያን መሆናቸው ለኢትዮጵያውያን አሳዛኝ ክስተት ሆኖ ተመዝግቧል። በየዓመቱ ከ100,000 በላይ ሰዎች ባህር እያቋረጡ ወደ የመንና ወደ ሌሎች አረብ ሀገራት የሚሰደዱ መሆናቸው በIOM መረጃ ላይ ተመልክቷል። ተመሳሳይ አደጋዎች በየጊዜው የሚከሰቱ መሆናቸውን የጠቀሰው IOM ችግሩ እየከፋ መምጣቱ አሳሳቢ ነው ሲልም ገልጿል። አብዛኞቹ ስደተኞች ለሁለተኛና ከዚያ በላይ የመጡ መሆናቸውን IOM ገልጾ ወደ ሀገራቸው እንዲመለሱ ከሚደረጉት መሃል አብዛኛዎቹ ተመልሰው በዚያ አደገኛ የባህር መስመር ይሻገራሉ። በመጨረሻም
ጣሊያን በባህር ድንበሯ ተሻግረው ሊገቡ የነበሩ ስደተኞችን አገረች። አዲሱ የጣሊያን የሀገር ውስጥ ጉዳይ ሚኒስትር እገዳውን ያስተላለፉት በነፍስ አድን ሰራተኞች ከባህር ላይ ህይወታቸው ተርፎ ወደ ጣሊያን ሊገቡ የነበሩ 629 ስደተኞች ላይ ነው። ተጨማሪ መረጃው እንደሚከተል ይቀርባል። ከሊቢያ አቅራቢያ ከተለያዩ ጀልባዎች በነፍስ አድን ሰራተኞች ድጋፍ ከአደጋ የተረፉትን 629 ስደተኞችን ነው የጣሊያን የሀገር ውስጥ ጉዳይ ሚኒስትር እንደማይቀበል ያስታወቀው። ስደተኞቹ ከስድስት የተለያዩ ጀልባዎች በጀርመን የአደጋ ጊዜ ሰራተኞች ርብርብ የተረፉ ሲሆን ጣሊያንን በሯን በመዝጋቷ ሳቢያ ሜዲትራኒያን ላይ ቆሞ እንደሚገኙ ነው የቢቢሲ ዘገባ ያመለክተው። በተባበሩት መንግስታት የስደተኞች ተቋምና የአውሮፓ ህብረት በጣሊያንና በሊቢያ መሃል እየደረሰ ስላለው የሰብአዊ ቀውስ አፋጣኝ መፍትሄ ለመፈለግ ጥሪ ማድረጉ ታውቋል። በጣሊያን የቀኝ ክንፍ ፓርቲን በመወከል በቅርብ የሀገር ውስጥ ጉዳይ ኃላፊ ሆኖ የተሾሙት ማቴዎ ሳልቫኒ ህገወጥ የሰው ዝውውርን እንደሚያወግዙና በዚያ መንገድ ለሚመጡ ስደተኞችን እንደማይቀበሉ በተመረጡበት ወቅት መናገራቸውን ዘገባው አመልክቷል። በጀልባዋ ከተሳፈሩት ውስጥም 123 ህጻናት መኖራቸውን የገለጸው የቢቢሲ ዘገባ ለሰዓታት በሜዲትራኒያን ባህር ላይ በመቆየታቸው ተዳክመው እንደሚገኙም ገልጿል። በነፍስ አድን መርከቧ ውስጥ ካሉት ስደተኞች መካከልም ከኤርትራ፣ ከጋና፣ ከሱዳንና ከናይጄሪያ የመጡ ስደተኞች እንደሚገኙ ዘገባው ገልጿል። ይህ ዜና እየተጠናቀረ ባለበት ሰዓትም ስፔን ስደተኞቹን እንደምትቀበል መግለጿ ተሰምቷል። የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ ሊደርስ የሚችለውን የሰብአዊ ቀውስ ለመታደግ በማሰብ ሴፍ ሃርበር ለተባለችው የስደተኞች መርከብ ስፔን በሯን እንደምትከፍት አስታውቀዋል። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ለሰዓቱ ያዝናቸው ዜናዎች እስካሁን ነበሩ። ከቀሪ የኢሳት ፕሮግራሞች